አማራ ነሽ አሉኝ። አዎ አማራ ነኝ። ባህሌን አክባሪ፣ ለሰው ፍቅር ያለኝ፣ ታጋሽ ወደ ሰፊ አዛይ ለወገኔ፣ የሚዘመርልኝ በዜማ በቅኔ፣ ኮራ ልበል ቀና ቅን የአማራ ልጅ ነኝ። የሀበሻ መድን የጥቁር ህዝብ እናት፣ የነጻነት ታጋዬ ኢትዮጵያ መሰረት፣ ለእኩልነት መንገድ በሯን የከፈተች፣ ተቻችሎ መኖር ፍቅርን ያስተማረች፣ ለህዝቦች አንድነት ደሟን ያፈሰሰች እና ሲሏት ሀገር አማራ ሁሌም ነች። እና ሲሏት ሀገር አማራ ሁሌም ነች። እውነቱን አብዝታ ህዝቦቿን ያከበረች፣ ለሁሉም ዜጎች እጇን የዘረጋች፣ አበው ሞላ ብለው ዘሯን ያልቆጠረች፣ በእምነቷ ጠንካራ ታግሳ ያኖረች፣ የህዝብ ላይ ጥናት ጥናዷን ያላነሳች፣ በሃይማኖት ጥንታን ያከበረች፣ ለጥናት ምክር ፍቅርን ያስተማረች፣ በአንድነት እንኑር ተዋደን ያለች፣ ስለ እናት ሀገሬ ጥናት ያኖረች። አዎ የአማራ ልጅ ነኝ። አማራ ሁሌ ሙሽራ ነች። ደሜ ልንገርህ፣ አዎ የአማራ ልጅ ነኝ። ብዙ ታሪክ ነኝ በሄድኩበት ሁሉ ኩራት የሚሰማኝ። ደሜ ልንገርህ፣ አዎ የአማራ ልጅ ነኝ። ብዙ ታሪክ አለኝ በሄድኩበት ሁሉ ኩራት የሚሰማኝ። አዎ የአማራ ልጅ ነኝ።